በፈርኒቸሩ ዘርፍ የጽናትና ጥንካሬ ተምሳሌት የሆነው ዋሬት ጥራቱን እንደጠበቀና ዘመኑን እንደዋጀ ፈርቀዳጅነቱን እንደያዘ በከፍታ ስኬቱ ላይ እንደጸና በመርቶቹ ደንበኞቹን እየማረከ ቅርንጫፎቹን እያበዛ በዘርፉ ብቃታቸውን ካዳበሩ የቱርክ ባለሙያዎች ጋር በመሆን በሀገር ውስጥ የሚያመርታቸውን ጥራት ያላቸውን ምርቶች ከሰፊ አቅርቦትና ከበርካታ አማራጮች ጋር አቅርቦላችኋል። ትላንት በዋሪት ተቋሙን ያልሰራ ጎጆ ያልወጣ ማን አለ? ዛሬም ከእርፎች ጋር እልፍኝ ልንቀልስ ውበትን ከጥንካሬ ጋር ያጣምሩ የቤት እቃዎቻችን ምስክሮች ናቸው። ይምጡ፣ ቀጣዩ የዋሪት ቤተሰብ ይሁኑ። ዘመን ተሻጋሪ የጥራት ተምሳሌት ዋሪት መልካም በዓል ትክክለኛ ምርጫ።